ከአገር ፍቅር ቲያትር ቤት እስከ ክቡር ዘበኛ ኦርኬስትራ ከብሔራዊ ቲያትር እስከ ካሴት ላይ ስራዎቹ ዘመኑን በሙዚቃና ጥበብ ስራው የበረካቶችን ቀልብ መግዛት የቻለ ነው። ስለ ድምጻዊው ኃያልነት በ1950ዎቹ የነበሩ ከአገር ውስጥ እስከ ዓለም አቀፍ ጋዜጦችም ሳይቀር ደጋግመው ጠርተውታል። በሙዚቃው የተመሰጡ በድምጸቱ የተሳቡ አድማጮቹም ብዙ ብለውለታል። ጥላሁን ገሰሰ። ጥላሁን በሙዚቃ ሙያው ከተሰለፈ ጊዜ ጀምሮ ያልዳሰሳቸው ርዕሰ ጉዳዮች አልነበሩም። ስለ እናት፣ ስለ ሀገር፣ ስለ ፍቅር፣ ስለ ጀግንነት፣ ስለ ውበት በጥበቡ ያልቃኝበት ጉዳይ የለም እየተባለ ተደጋግሞ ይነሳል። የሱ ዘመን ወጣቶች ተስረቅራቂ ድምፁን በመድረኩ እየታደሙ የአርቲስቱን የጥበብ ለዛ ባይናቸው እያዩ በጀሯቸው አጣጥመው በደስታ ቦርቀዋል። ይህ ድምፀ መረዋውና ወደር ያልተገኘለት አርቲስት ጥላሁን ገሰሰ ገና ከትምህርት ቤት ዘመኑ ጀምሮ ለጥበብ የተፈጠረ በሚመስል መልኩ የልጅነት ዝንባሌው ሙዚቃና ጥበብ ይመስጠው እንደነበር በህይወት ዘመኑ ለኢቲቪ ማስታወሱ አይዘነጋም። እዚህ ትምህርት ቤት ውስጥ በመማርበት ጊዜ ስለ እንግሊዘኛ፣ ስለ ሂሳብ፣ ስለ ጂኦግራፊ ትተ ምን ነው የመዝሙር ሰዓት በደረሰ ብዬ የምጓጓበትና ኩርኩም የሚቀምስበትን ቦታ ነበር። ጥላሁን ገሰሰ ከአባቱ ካቶ ገሰሰ ወልደ ኪዳና ከእናቱ ጌጤ ግሩሙ በ1933 ዓ.ም በወሊሶ አውራጃ ሶየማ በተባለች ቦታ ነው የተወለደው። በወላጆቿ ለመስማማት በህፃንነት ዕድሜው ከአያቱ ጋር ኑሮ ጀመረ። በወሊሶ ራስ ጎበና ዳጨው ትምህርት ቤት እንዲገባ ያደረጉት አያቱ በትምህርቱ ላይ ትኩረት እንዲያደርግ ቢወተውቱም ጥሪው ጥበብ ሆነና በትምህርቱ ሊቀጥል አልፈልግም። የወቅቱ የራስ ጎበና ትምህርት ቤት ርዕሰ መምህር የነበሩት ሱዳናዊው ሻዲድ ወደ ሱዳን ሄዶ ሙዚቃ እንዲያጠና ይመክሩት ነበርም ይባላል። የጥላሁንን ሙዚቃ መክሊትህ ነው ባይ ድምጾች በዚህ አላበቁም። ከሀገር ፍቅር ቲያትር ቤት ሙዚቃና ቲያትር ለማቅረብ የሄዱትና በለጋ ዕድሜው የጥበብ ስሜቱን የተረዱት ንጋቱ አከልካይና ዩኤል ዮሐንስም ወደ አዲስ አበባ ሄዶ ተሰጥኦና ችሎታውን አደባባይ እንዲያወጣ መሻታቸውን ገልጸውለታል። ጥላሁን ጥበብ ጠርተዋለችና በጭነት መኪናም ሳይቀር በመንጠልጠል ነው። በብዙ ውጣ ውረድና የእግር ጉዞ በማድረግ አዲስ አበባ ጠበንጃዥ አካባቢ መኖሪያውን አድርጎ የሀገር ፍቅር ቲያትር ቤትን አህዱ ብሎ የተቀላቀለው። በቲያትር ቤቱ የጥበብ ስራዎቹን የተመለከቱት ቀዳማዊ አጼ ኃይለ ሥላሴ ተፈላጊ ድምፁ በማይፈለግ ቦታ እንዳይቀር ብርታት ሆነውልኛል ብሏል። ጥላሁን ባንደበቱ ከጃንሆይ ጋር የተነሳሁት እዛ ላይ አጼ ኃይለ ሥላሴ የተናገሩት አነጋገር አለ። ይህ እግዚአብሔር የሰጠህን ስጦታ አልባሌ ቦታ ላይ አታውለው ብሎኝ የሰጡኝ መመሪያ አለ። ያ ቃል ትዝ ይለኛል። ውባይናማ የጥርሷ ነገር ነው። ውባይናማ የሀገሪቱን ዘመናዊ ሙዚቃ በምርኮ ውስጥ ያዋለ ጀግና ይሉታል የጥበብ ወዳጆቹ። በኢትዮጵያ የሙዚቃ ኢንዱስትሪ ነግሶ ያለፈው አርቲስቱ ሙዚቃ አሁን ለደረሰበት ደረጃ የራሱን አሻራ ያሰረፈ መሆኑም ተመስክሮለታል። በዘመናዊ ሙዚቃ በተለይ ከፍተኛ እገዛ አድርጓል የጥላሁን የመድረክ ላይ ብቃት። ከዛ ወዲህ ነው ዘመናዊ ዘፋኞች ሁሉ የጥላሁን ስታይል እያያዙ የራሳቸውን እያሳደጉ የመጡ። ጥላሁን ገሰሰ በጥበብ ስራው ላበረከተው አስተዋጽኦ የክብር ዶክትሬት ከአዲስ አበባ ዩኒቨርሲቲ ለመቀበል የበቃ ታላቅ የጥበብ ሰው ነው። ታዲያ ይህ አውሮፕላን መጣ እየገሰገሰ የሙዚቃው ንጉሥ ጥላሁን ገሰሰ በማለት ኢትዮጵያውያን ያወደሱት አርቲስቱ ለተመስቀል 1933 የልደት ቀኑን በማስታወስ ኢቲቪ በሳምንቱን በታሪክ ዝግጅቱ ዘክሮታል። ብርሃን ደጋ ክረምትን